ባህሩ ቀኜ ለኢትዮጵያ እንደዚህ ብለው የዘፈኑላት ዘፈን አለ። ያሁኑ ሰዓት ነገር በዘር በጥላቻ በመናምን በቃ ነገር በበዛበት ሰዓት ባሁኑ ሰዓት የተፈጠሩ ነው የሚመስለኝ የዘፈኑት። እናራ እንደምንድነሽ እነቱ እንደምንድነሽ እለው ለሁላ ዳሩ ሞቃሽ ወይ በረደሽ እኔ ቤት ዳሩ እኖር ይመስልሽ ወይ እኔስ ባለም ባለም እሆዴ ቻለው እንጂ የማልሰማው የለም የማልሰማው የለም የማልሰማው የለም። እንደምን አመሻችሁ? ሰላም ነው? እኔ እንኳን እንግዲህ ከታላላቆቼ መሃል ወጥቼ መናገር የደለብኝ ሰው ነበርኩኝ፣ ግን አስገድጄም ቢሆን ገብቻለሁ። ምክንያቱም ዮናስ ዘውዴ ከበደ ለትውልድ የሚሆን ትውልድ የሚገራ መጽሐፍ ስለጻፈ ለማመስገንም ጭምር እንኳን ደስ አለ። እንግዲህ አበው እንደሚሉት ምድር በዛፍ ቃል በመጽሐፍ ምድር በዛፍ ህግ በመጽሐፍ ምድር በዛፍ ሰው በመጽሐፍ የሚሉ ያቦ ትርክቶች አሉ። ስለዚህ ዛፍም መጽሐፍም ለሰው ልጅ እኩል ጠቀሜታ አላቸው ማለት ነው፣ በእኔ እምነት ማለት ነው። የሚገርመው ሰው ሁለቱንም በስርዓት ሳይጠቀምበት እስካሁን ቆይቷል፣ መጽሐፍንም ዛፍንም። አሁን መጽሐፍትም በደንብ እየታተሙ ነው፣ ዛፍም በደንብ እየተተከለ ነው። እግዚአብሔር ይመስገን። ግን ያው ዛፍ ስንተክል ደግሞ አረምም ስለሚበቅል አረሞችንም እየነቀል ነው። እግዚአብሔር ይመስገን። የሰው አረም እዚህ ጋር ዘንባባ ስንተክል እዛ ጋር አምቦጭን ካልነቀል ነው ዋጋ የለውም። እዚህ ጋር እንደ ዮናስ ዘውዴ አይነት ትውልድን የሚያንጽ ሰው ሲበቅል እዛ ጋር ደግሞ የሰው አረሙን ካልነቀል ነው ችግር ነው። አይደለም እንዴ? በነገራችን ላይ ስለ መጽሐፍ የዘፈኑ የሉም ማለት ይቻላል። ተሳሳትኩ? ሙዚቃ ድምፃዊ እያየኝ ስለሆነ ነው። ስለ ዛፍ የዘፈኑ ግን ብዙ ናቸው። ስለ ዛፍ የዘፈኑት ካርቦን ዳይኦክሳይድ ካርቦን ሞኖክሳይድ የሚለው ጥቅሙ ገብቷቸው ሳይሆን ብዙ ዘፋኞች ዛፉ ትልቅ ሲሆን ተጠልሎ ፍቅር መስሪያ ስለሚሆን ነው። ለምሳሌ አስቴር አወቀ ያጁት ዛፉን ወደ ፍቅር ነው ወደ መጠለያው አመጣችሁ። ለማንኛውም ብዙ አሉ ስለ ዛፍ የዘፈኑ፣ ስለ መጽሐፍ ግን አንድ ሰው ብቻ ነው ማቀው። እኔ እስከሚገባይ ጥበብ ወርቅዬ፣ እሱ አሁን ስለ ሌላ መጽሐፍ ያስተማረ ነው፣ ጎበዝ ነው። አንድን መጽሐፍ ውስጡን አይተው ሳያነቡ ቢፈርዱበት ያሳዝናል በሽፋኑ የሚል ስለ እንትን። የሚገርመው ነገር ግን የእኛ ሀገር ዘፋኞች ስለ ዛፍ ከእናታቸው በላይ ነው ከሀገራቸው ሲርቁ የሚናፍቃቸው ከእናታቸው በላይ። ለምሳሌ የሽምብራው ጥርጥር የዛፎቹ ፍሬ የትም የትም ዞሬ ትዝ አለኝ ሀገሬ። እናቱ አይደለችም ትዝ ያለችው ዛፉ ነው። እነ ቴዲ ታደሰም እንደዚሁ በጣም ከሀገራቸው ሲወጡ ዛፍ ነው መጽሐፍ አይደለም የሚናፍቃቸው። ይሄ ዝግባና ቀራሮ ዋርካና ግራሩ
የዋልንበት ሜዳው ጋራው ሸንተረሩ እልፍ ያሉት ለታ ሲሹት የት ይገኛል የሰው ቤት የሰው ነው ሀገሬን ያሰኛል ታገሌ ግጥሙ እርግጠኛ ነኝ ሙሉ እንደሆነልህ እርግጠኛ ነኝ ስለዚህ እዚ ነገር በበዛበት ሰዓት ላይ ነገር በበዛበት ሰዓት ላይ እሱ ቁም ነገር ስለሰራልን አሁንም በድጋሚ ላመሰግን ወዳለሁ በእውነት እንደው ባህሩ ቀኜ የሙዚቀኞች የቀኔ አባት የሚባሉት ባሁኑ ዘመን ይኖሩ ነው የሚመስለኝ ነገር በበዛበት ዘመን እና ለኢትዮጵያ እንደዚህ ብለው የዘፈኑላት ዘፈን አለ ያሁኑ ሰዓት ነገር በዘር በጥላቻ በመናምን በቃ ነገር በበዛበት ሰዓት ባሁኑ ሰዓት የተፈጠሩ ነው የሚመስለኝ የዘፈኑት ምን ይላሉ ይሄን ዘፈን ታውቁታላችሁ ሁላችሁም የባህሩ ቀኜ ነው እንደነሽ እነቱ እንደምንድነሽ ወለውል ሁላዳሩ ሞቀሽ ወይ በረደሽ እኔ ቤት ዳሩ እኖሪ መስልሽ ወይ እኔስ ባለም ባለም ለሆዴ ቻለው እንጂ የማልሰማው የለም የማልሰማው የለም የማልሰማው የለም ያምባሰል መዳገት የድገቴ ስፍራ ነው የጦሳ ማቀበት የወረኩበት ነው ዛሬ ስበቀላሉ ካፋፍ ጣለኝ ምን ነው ካፋፍ ጣለኝ ምን ነው ካፋፍ ጣለኝ ምን ነው ካፋፍ ነው አሁን እየተያየን ያለ ነው እና ስለ ቀባሪና ስለ ቀብር ላይ የሚገኝ ሰው ዘፍኗል እፊትማ ጥንትማ ድሮማ ተበልቶ እንከፊል ተርቀጠላው እከጠጁም ተቀርቶ እከብርዙም ተቀርቶ እየጠጣ ነበረ ዛሬ ስመለተኛው ነገር ሆኖ ቀረን ነገር ሆኖ ቀረን ሰረገላም ባይኖር ባይሰራም ጋሪ መንገድ አይታክትም ለወሬስ ነጋሪ ፀሐይ ወጣ ሲሉ ደሞ ያዘቀዝቃል እድሜም ካንዱ ሲሸሽ ካንዱ ቤት ይዘልቃል አብሮ መብላት እንጂን እቀባሪን ማን ያውቃል እንቀባሪን ማን ያውቃል እንቀብራለን ያሉት ሊቀበራሉ ለማለት ነው ስለዚህ ዮኒ እጅግ እናመሰግናለን እንወዳለን ለብዙ ወጣቶች ተምሳሌት ስለሆንክ ፈጣሪ አብዝቶ ይባርክህ ግን አንድ ካሜራማን የሚገርማችሁ ነገር ልክ ስገባ ለትሮጥ ነው አለኝ ሲያየኝ አትሌት መስሎአለሁ ግን ብዙ ሰዎች ቀነኒሳን እንደምመስል ያው ዩቲዩብ ላይም ብዙዎቻችሁ አይታችሁታልና እኔ እሱን ሩጫ መድረክ ላይ ማቀርበው የራሴ በጣም ትልቅ ምክንያት ስላለኝ ነው ዮናስ ዘውዴ የራሱን ዶክተርነት ለፕሮፌሰርነት የሚያበቃቸው ብዙ የቢዝነስ ስራዎችን ምናምን እየሰራ መስራት ይችላል ግን እዚህ ጋር ደግሞ የአምሮ ደሃውን ዞር ብሎ ያየ ነው ልክ እንደ ቀነኒሳ የደከመውን እንደሚያሸንፍ ያወቀ ዞር ብሎ ከኋላ ይቀረው ነው ያለ አያችሁት? እሱ ለብዙዎቻችን ትልቅ ተምሳሌት ነው። ብዙዎቻችን ትልቅ ተምሳሌት አድርገን ልንቆጥረው ማለት ዝም ብሎ እንደ ሩጫ እንደ አትሌት ስለሆነ በቃ ኖርማል ነው ዞር ብሎ አየ ምን ችግር አለ? ለምን ሌሎች አያዩም? እነ ፖልቴር ጋር ለምን አያዩም? ቀነኒሳ ግን ኃይሌን ዞር ብሎ ያየው ነበር። እና እሱ ለብዙዎቻችን ትልቅ ሀብታም ደሃን ዞር ብሎ ማየት እንዳለበት እኛም የተፈናቀሉ ሰዎችን ዞር ብለን ማየት እንዳለብን ብዙ ነገር ነው የሚያስተምረን እኔ ዘርዝሬ ማልጠቅሰው ምናልባት ዳኒ ዲያቆን ዳንኤል ክብረት ምናልባት እንደው አንድ ቀን ቢያብራራበት ደስ ይለኛል በዚህ ዙሪያ እና እሷን ማቀርብበት የራሴ ምክንያት ስላለኝ ነው እሷን አቅርቢያት እጨርሳለሁ
አመሰግናለሁ ዮኒ ትልቅ ክብር አለኝ አንተ።